ሰላም ጤና ይስጥልን ተመልካቾቻችን፣ ካርሲቪ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አያንቱ አምር ነኝ። በቅድሚያ የሚክልል የህብረት ስራ ማህበራት ለህብረተሰቡ የሚሰጡትን አገልግሎት ተደራሽነት ለማስፋት ከባለድርሻ አካላት ጋር ተቀናይተው መስራት እንዳለባቸው ተጠቆመ። የክልሉ የህብረት ስራ ማህበራት ማደራጃና ማስፋፊያ ኤጀንሲ ለባለድርሻ አካላት የግንዛቤ ማስጨበጫ ስልጠና እየሰጠ ይገኛል። ዘገባው የሄኖክ ግርማ ነው። የክልሉ ህብረት ስራ ማህበራት ማደራጃና ማስፋፊያ ኤጀንሲ ከ28 የህብረት ስራ ማህበራት ለተወጣጡ አመራሮች የግንዛቤ ማስጨበጫ ስልጠና መስጠት ጀምሯል። በክልሉ ህብረት ስራ ማህበራት ማደራጃና ማስፋፋ ኤጀንሲ የሬጉላቶሪ ዳይሬክቶሬት ዳይሬክተር አቶ ማቴዎስ ሸጋው የግንዛቤ ማስጨበጫ ስልጠናው በተለያየ ደረጃ ያሉ የህብረት ስራ ማህበራት በሀብቶቻቸው አያያዝና አጠቃቀም ላይ የሚስተዋሉ የአፈጻጸም ክፍተቶችን በምን መልኩ ማሻሻል እንደሚቻል የሚያግዝ መሆኑን ተናግረዋል። አላማ አድርገን የተነሳንበት ህብረት ስራ ማህበራት በተለያየ ደረጃ የተደራጁ የህብረት ስራ ማህበራት የተለያዩ ሀብቶች ያላቸው ለአባሎቻቸው አገልግሎት ሊሰጡበት ወይም ሊጠቀሙበት የሚገባ ሀብት አላቸው። ሀብት ስንል የፋይናንስ፣ የሰው ኃይል፣ የተንቀሳቃሽ እና ቋሚ ንብረቶች ያላቸው በእነኚህ ሀብቶች አያያዝና አጠቃቀም ላይ የሚኖሩ የአፈጻጸም ክፍተቶች አሉ። እነኛ ክፍተቶች ከተለዩ በኋላ በአፈጻጸም ክፍተቶችን እንዴት ማሻሻል እንዳለብን በእነኛ ላይ የጋራ ግንዛቤ ማስጨበጥ ስላለብን በእነኛ ላይ የተዘጋጀ ስልጠና ነው። ስልጠናው የሸማቾች ህብረት ስራ ማህበራት አመራሮች፣ ሊቀመናብርቶችን፣ የሂሳብ ሹማምንቶችና ሌሎች አስፈጻሚ አካላትን ተደራሽ ያደረገ መሆኑንም አቶ ማቴዎስ ጠቅሷል። አቶ ማቴዎስ አያይዘውም ስልጠናው በህብረት ስራ ማህበራት ህጎች፣ አዋጆች፣ ደንብና መመሪያዎች አፈጻጸም ዙሪያ ያለውን ክፍተት ለመቅረፍ እንደሚያስችል ጠቁመው መድረኩ በቀጣይ በጋራ ለመስራት አቅም የሚሆን አቅጣጫዎችን ያስቀምጣል ተብሎም እንደሚጠበቅ ጠቅሷል። በህብረት ስራ ማህበራት ያሉትን ሀብቶች በአግባቡ እንዲጠቀሙ፣ ለተፈላጊው አገልግሎት እንዲውሉ ማድረግ መቻል ነው። ይህን ለማድረግ ደግሞ እያንዳንዱ ህብረት ስራ ማህበራት የሚጠበቅበትን ኃላፊነትና ግዴታ ማሳወቅ ስላለብን በፋይናንስ፣ በሰው ኃይል አስተዳደር እንዲሁም በህብረት ስራ ማህበራት አዋጅና በሌሎች የሀገሪቱ ህጎች የህብረት ስራ ማህበራት መብቶችና ግዴታዎች ምንድን ናቸው በሚሉ የሶስት ቀናት ስልጠና ነው ያዘጋጀ ነው። በዚህ ስልጠና ላይ ችግሮቹን ሊፈቱ የሚያስችሉ የጋራ ግንዛቤ ማስጨበጫዎች ይሰጣሉ። ችግሮቹን በቀጣይ በጋራ እንዴት መፍታት እንዳለብን አቅጣጫ የምናስቀምጥበት ይሆናል ማለት ነው። በክልሉ ለሚገኙ የህብረት ስራ ማህበራት አመራሮችና በየደረጃው ለሚገኙ አካላት የሚሰጠው የአቅም ግንባታ ስልጠናዎች በቀጣይነት ተደራሽ እንደሚደረጉ የተናገሩት አቶ ማቴዎስ ለህብረት ስራ ማህበራት ዘርፍ እድገት ባለድርሻ አካላት ተቀናጅተው መስራት እንደሚኖርባቸውም ጥሪያቸውን አቅርበዋል። ከመንግስትም ሆነ ከሌሎች የክልሉ የህብረት ስራ ማህበራት ባለድርሻ አካላት ያው ተቀናጅቶ የመስራት ስራዎችን በትልቁ ነገር የሚያስፈልግ ነገር ነው። አሁን ሀገራችን እየተከተለች ባለችው አዲስ የለውጥ ስርዓት መሰረት ተግባብቶና በሰላም በፍቅር መስራትን ይጠይቃል። የህግ የበላይነትን አስጠብቆ እያንዳንዱ ህብረት ስራ ማህበራትም በመተዳደሪያ ደንባቸው መሰረት ለአባሎቻቸው ተገቢውን አገልግሎት መስጠታቸውን ማረጋገጥ ያስፈልጋል። ይህን ለማረጋገጥ ደግሞ የግድ የህብረት ስራ ማህበራት ብቻ አይደሉም፣ ሌሎች የህብረት ስራ ማህበራት ባለድርሻ አካላት አሉ። ስለዚህ ተቀናይቶ የመስራትን ኃላፊነት የመስጠት የጋራችን ይሆናል ማለት ነው። በክልሉ ለሚገኘው የህብረት ስራ ማህበራት አመራሮችና ባለድርሻ አካላት እየተሰጠ የሚገኘው የግንዛቤ ማስጨበጫ ስልጠና ነገና ከነገ በስቲያም ቀጥሎ እንደሚካሄድ ከወጣው መራ ግብር ለማወቅ ተችሏል። በድሬ ጠያራ የሚገኙ የስቁል ወረዳ ነዋሪዎች ከቅርብ ጊዜያት ወዲህ እየተሰራላቸው ባለው የመሰረተ ልማት ደስተኛ መሆናቸውን ተናገሩ። የድሬ ጠያራ ወረዳ አስተዳደር በበኩሉ የህብረተሰቡን ችግር ቅድሚያ በመስጠት ለአካባቢው ነዋሪዎች የአምስት ኪሎ ሜትር መንገድ መሰራቱን ገልጿል። ዘገባው የፍሮምሳ ቶሌራ ነው። አዳነት አደሰ በተከታይነት ያቀርቧል። ቀደም ሲል በድሬ ጥያራ ሱቁል ወረዳ አመቺ የሆነ መንገድ ባለመኖሩ ነዋሪዎች በተለይ ሴት ልጆች ምጥ ሲያዙ በፍጥነት ወደ ሕክምና ተቋማት ለመውሰድ ይቸገሩ እንደነበር ጠቅሰው ችግሩን ለመቅረፍ የሰው ጉልበትን በመጠቀም በጀርባ ተሸክሞ በማጓጓዝ ወደ ሕክምና ተቋማት ያደርሱ እንደነበር የአካባቢው ነዋሪዎች ይናገራሉ። ይህም ከፍተኛ ለሆነ ማህበራዊ ችግር ያጋለጣቸው እንደነበር ተናግረዋል። በተጨማሪም የአካባቢውን የግብርና ምርት ለገበያ ለማቅረብም የመንገዱ ችግር ኢኮኖሚያቸው ላይ ከፍተኛ ተግዳሮት ፈጥሮባቸው እንደቆየ ነዋሪዎቹ ተናግረዋል። በአሁኑ ሰዓት የድሬ ጥያራ ወረዳ ለህብረተሰቡ ችግር ትኩረት ሰጥቶ መንገዱን በመስራቱ ብዙ ችግር እንደቀረፈላቸው በመግለጽ ከፍተኛ ደስታ እየፈጠረላቸው መሆኑን ተናግረዋል።
አኩማ በከም በረ በጀት አፈራና ቀበነት እንደሚታወቀው በካፒታል በጀት ከሚሰሩ ስራዎች በሁለት መልኩ እየተሰሩ ነው። የመንደር ውስጥ ለውስጥ የሚያገናኙ መንገድ ስራዎች በካፒታል በጀት ከሚሰሩ ስራዎች የመሰረተ ልማት ስራዎች ግንባር ቀደም ናቸው። ዳወና ጋጊፋም እንደጨቹ እንደንዳክመቹላ የድሬ ጥያራ ወረዳ አስተዳደራቶ ጀማነ ፈቃዱ በበኩላቸው ወረዳው ለህብረተሰቡ ችግር ከሰጠው ትኩረት አኳያ ካለው አነስተኛ በጀት ላይ አቀናንሶ 5 ኪሎ ሜትር የሚሆን መንገድ መስራቱን ገልጸዋል። በቀጣይም ወረዳውን ከተለያዩ ወረዳዎች ለማገናኘት የመሰረተ ልማት ስራዎችን ተጠናክረው ይቀጥላሉ ሲሉ ተናግረዋል። አኔ ማመት ስማን አንጃኒ አረዳንት ያስቆል ያስማ ጋዳንዲን ኩንቱርቴ ዱራንገገት አልፋሜ ማመድ ስማን እባላለሁ። በከባድ ችግር ውስጥ ነው ያለነው። መኪናው በክረምት አይሄድም። ነፍሰጥሮቹን በጋሪ ነው ወደ ሐኪም ቤት የምናደርሰው። ለሚመጣው ክረምት ሊሰራልን ነው። ለወደፊት ወይ ወጥቶ እስከ አስፋልት እንደሚያድግም ተስፋ እናደርጋለን። ዱኩሳታን ማኪናን ግዴ ሰኒ ጨቴርፍቴ ተመልካቾቻችን ለለቱ ያዝነላችሁ ዜናዎች የተካተላችሁትን ይመስሉ ነበር። ከቀሪ ሀያ ትሪፕስን ጋር መልካም ቆይታ።